መርጥ አሰር የአዲስ አበባ ረጃጅም ህንጻዎች በደረጃ። ሰላም ሰላም ውድ የሁሉዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በሀገራችን ረጃጅም ህንጻዎች ግንባታ ከጊዜ ወደ ጊዜ እጅጉን እየጨመረ የመጣ ከመሆኑም በላይ ለከተማው ድምቀትና ውበት የሚሰጡ ጥሩ ገጽታ እንዲኖረውና ከተማዋን ለማሳደግ ከፍተኛ አስተዋጽኦ እያደረጉ የሚገኙም ናቸው። ከመሬት ከፍ ብለው በአዲስ አበባ ከተማ ውስጥ የሚታዩ ዘመናዊና ረጃጅም ህንጻዎች ለከተማዋ ጥሩ ገጽታ እንዲኖረውም አድርገዋል። ዛሬም ለእናንተ ያስኩላችሁ በአዲስ አበባ ከተማ ውስጥ የሚገኙ ምርጥ 10 ረጃጅም ህንጻዎችን በደረጃ ሲሆን ከሀገራችን አልፎ በምስራቅ አፍሪካ አንደኛ የሆነውን ረጅሙን ህንጻ ከተማዋን በአራቱም አቅጣጫዎች ጉልተው እንዲታዩና ጥሩ ገጽታ እንዲኖረው ያደረገው ረጅሙን ህንጻ እንዲሁም ሌሎችን የምነግራችሁ ይሆናል። 10 የአዋሽ ባንክ ዋና መስሪያ ቤት ህንጻ። በ10ኛ ደረጃ የተቀመጠው ረጅም ህንጻ ከሜክሲኮ ወደ ፔራዊ ቲያትር ሜጃ መንገድ ላይ የሚገኘው ባለ 2 መንትያ ህንጻ የሆነው የአዋሽ ባንክ ዋና መስሪያ ቤት ነው። አሁን ላይ ከባንኩ ስራዎች በተጨማሪ ለተለያዩ የቢሮ አገልግሎቶች እየሰጠ የሚገኝ ሲሆን 20 ፎቆችን የያዘ 74 ሜትር ቁመት ያለው ረጅም ህንጻም ነው። 9 ናኒ ታወር። በ9ኛ ደረጃ የተቀመጠው በአዲስ አበባ ውስጥ ስቴዲየም አካባቢ የሚገኘው ለብዙ አመታት ያክል ረጅሙ ህንጻ የነበረው ደግሞ ናኒ ታወር አንዱ ነው። ባለቤትነቱ በሸህ አላሙዲን የሆነው ይህ ህንጻ በአዲስ አበባ ውስጥ የሚገኙ ረጃጅም ህንጻዎች ውስጥ አንዱ ነው። ለትልልቅ ድርጅቶች እንደ ቢሮነት አገልግሎት የሚሰጥ የፓርኪንግ አገልግሎት የኮንፈረንስና ዓለም አቀፍ የስብሰባ አዳራሽ ያለው የገበያ ማዕከልና መደብር የሆቴልና የሬስቶራንት እንዲሁም ሌሎች መሰል አገልግሎቶችን እየሰጠ የሚገኝ ህንጻም ነው። ለተከታታይ 6 አመታት ያክል ተገንብቶ አሁን ላይ አገልግሎት እየሰጠ የሚገኝም ነው። ባለ 22 ፎቅ ሲሆን 103 ሜትር ቁመት ሲኖረው በ24 ሺህ ሜትር ስፋት ያለው ቦታ ላይ የተገነባ የከተማዋ ረጅም ህንጻም ነው። 8 የወጋገን ባንክ ዋና መስሪያ ቤት ህንጻ። በ8ኛ ደረጃ ያዝንላችሁ ረጅም ህንጻ ደግሞ የወጋገን ባንክ ዋና መስሪያ ቤት ሲሆን በአዲስ አበባ ብሔራዊ ስቴዲየም ፊት ለፊት በራስ መኮንን ጎዳና የሚገኝ ሲሆን 107 ሜትር ቁመት ያለው ህንጻም ነው። ይህ ለስቴዲየም ጥሩ ገጽታ እንዲኖረው ያደረገ ከመሆኑም በላይ ለከተማ ውበትን የፈጠረ ረጅም ህንጻ ሲሆን 23 ፎቆችን የያዘ 37000 ሜትር ስኩዌር መሬት ላይ ያረፈ ነው። በናንቻንግ የተመሰረተው የቻይና መንግስት ኢንተርፕራይዝ ቻይና ጂያንግዚ ኮርፖሬሽን ዓለም አቀፍ ኢኮኖሚያዊና ቴክኒካል ትብብር ግንባታው ለ6 አመታት ያክል የተሰራ ሲሆን ዲዛይኑ ላይ ደግሞ ኢትዮጵያውያኖች የተሳተፉበት ረጅም ህንጻም ነው። 7 ኬኬ ህንጻ። በ7ኛ ደረጃ ያዝንላችሁ ደግሞ ለብዙ አመታት ያክል የግንባታ ስራው ተቋርጦ የነበረው የኬኬ ህንጻ ሲሆን ከብሔራዊ ቲያትር አካባቢ የሚገኝና በጣም ብዙ የተለያዩ የንግድ ስራዎች እየተከናወኑበት የሚገኝም ነው። የሙዚቃ፣ የቋንቋና የኮምፒውተር ትምህርት ማሰልጠኛዎች፣ የካፌና የሬስቶራንት አገልግሎት፣ የተለያዩ የንግድ ስራዎችና አማካሪዎች የሚገኝበትም ነው። 22 ፎቆችን በውስጡ የያዘ ሲሆን 110 ሜትር ቁመት ያለው ረጅም ህንጻም ነው። 6 የአፍሪካ ህብረት ዋና መስሪያ ቤት ህንጻ። በ6ኛ ደረጃ የተቀመጠው ረጅም ህንጻ ደግሞ የአፍሪካ ህብረት ዋና መስሪያ ቤት ህንጻ ሲሆን በቶንግጂ ዩኒቨርሲቲ በቻይና ስቴት ኮንስትራክሽን ኢንጂነሪንግ እና በቻይና አርክቴክቸር ዲዛይን ጥናትና ምርምር ቡድን የተሰራ ሲሆን በአጠቃላይም ግንባታው በ200 ሚሊዮን ዶላር በቻይና መንግስት በተደረገው ፈንድ ነበር የተሰራው። ለተወሰኑ አመታት ያክል በርዝመቱ አንደኛ ቢሆንም አሁን ላይ ግን በ6ኛ ደረጃ የተቀመጠ ህንጻም ሆኗል። የአፍሪካ ዲያስፖራዎችና የቢዝነስ ሰዎች ጋር የኮንፈረንስ ማድረጊያ ማዕከል ሲሆን 117 ሜትር ቁመት ያለው ህንጻም ነው። ባለ 22 ፎቅ ሲሆን
2505 ሰዎችን መያዝ የሚችል አዳራሽ 600 በላይ መኪኖችን ፓርክ ማድረግ የሚችል ቦታ 32 የኮንፈረንስ ክፍሎችን የያዘ ሲሆን የቻይናና የኢትዮጵያ የንግድ እንዲሁም ደግሞ የባህል ግንኙነትን ለማጠናከርና ለማሳደግ የሚረዳም ነው። 5 የዳሽን ባንክ ዋና መስሪያ ቤት ህንጻ በአምስተኛ ደረጃ ያዝንላችሁ ረጃጅም ህንጻ ደግሞ የዳሽን ባንክ ዋና መስሪያ ቤት ሲሆን ባለ 23 ፎቅ ረጃጅም ህንጻም ነው። በአዲስ አበባ መሃል የሱዳን ጎዳና አካባቢ የሚገኘው በጠቅላላ 3495 ካሬ ሜትር ስፋት ያለው መሬት ላይ ያረፈም ነው። በግንባታ ስራውም ለአራት ተከታታይ አመታት ያክል ያስቆጠረው ይህ ረጃጅም ህንጻ 1 ቢሊዮን ብር የሚደርስ ገንዘብ እንደፈጀም ነው ከመረጃዎች ያገኘነው። 118 ሜትር ቁመት ያለው ይህ ህንጻ ለመዝናኛ፣ ለመመገቢያ፣ ለጤና እንዲሁም ደግሞ ለፓርኪንግ የሚሆኑ ቦታዎችን የያዘ በመሃል አዲስ አበባ ውስጥ የሚገኝ ረጃጅም ህንጻም ነው። 4 የዘመን ባንክ ዋና መስሪያ ቤት ህንጻ በአራተኛ ደረጃ የተቀመጠው በአዲስ አበባ ውስጥ የሚገኝ ረጃጅም ህንጻ ደግሞ ከሜክሲኮ ወደ ፔራው ቲያትር በሚወስደው መንገድ የሚገኘው የዘመን ባንክ ዋና መስሪያ ቤት ሲሆን በህብረትና በንብ ባንክ ዋና መስሪያ ቤቶች መካከል ይገኛል። አሁን ላይ የግንባታ ስራው 90% የሚሆነው በመጠናቀቅ ላይ ያለ ሲሆን 30 ፎቆችን በውስጡ የያዘም ነው። 130 ሜትር ቁመት ያለው ይህ በአዲስ አበባ ውስጥ የሚገኝ ረጃጅም ህንጻ አንዱ ነው። 3 የንብ ባንክ ዋና መስሪያ ቤት ህንጻ በሶስተኛ ደረጃ ያዝነላችሁ ረጃጅም ህንጻ ደግሞ የንብና የንብ እንጀራ ቅርጽ እንዲኖረው ተደርጎ የተሰራው አዲሱ የንብ ባንክ ዋና መስሪያ ቤት ሲሆን 35 ፎቆችን በውስጡ የያዘም ነው። በአዲስ አበባ ራስ አበበ አረጋይ ጎዳና ንግድ ስራ ትምህርት ቤት ወይንም ደግሞ ኮሜስ ፊት ለፊት የሚገኘው ይህ ህንጻ 4 አመታትን በግንባታ የፈጀም ነው። የንብ ባንክ ዋና መስሪያ ቤት ህንጻ በ2 ቢሊዮን ብር የግንባታ ስራ የፈጀ ሲሆን 131 ሜትር ቁመት ያለው ህንጻ ሆኗል። ይህ ዘመናዊ ህንጻ ለባንኩ የቢሮነት አገልግሎት የሚሰጥ ሲሆን የተቀረጹት ደግሞ ለተለያዩ ቢሮዎች ኪራይ አገልግሎት ይሰጣል። ለህፃናት ማቆያ፣ ለስፖርት ማዘውተሪያ፣ 500 ሰዎችን የሚያዝ የሚችል አዳራሽ፣ ለሰዎችና ለእቃ የሚያገለግሉ አሳንሰሮች የተገጠመለት ረጃጅም ህንጻም ነው። 2 የህብረት ባንክ ዋና መስሪያ ቤት ህንጻ በሁለተኛ ደረጃ የሚገኘው የሀገራችን ረጃጅም ህንጻ ደግሞ ባለ 35 ፎቅ የህብረት ባንክ ዋና መስሪያ ቤት ሲሆን በቻይናው ጂያንግሱ ኢንተርናሽናል ኩባንያ ጋር የግንባታ ስራዎቹ የተሰራ ሲሆን ዲዛይኑም ደግሞ ኢትዮጵያውያኖች በእስክንድር ውበቱና ጓደኞቹ ዲዛይን የተደረገ ህንጻም ነው። ባንኩ ከአዲስ አበባ ከተማ አስተዳደር በሊዝ በተረከበው 3338 ካሬ ሜትር ቦታ ላይ በተለምዶ ሰንጋተራ በሚባለው አካባቢ ከንግድ ስራ ኮሌጅ ፊት ለፊት የተሰራም ነው። ይህ እጅግ ዘመናዊ ህንጻ 132 ሜትር ቁመት ያለው በአንድ ጊዜ 200 ያክል መኪኖችን መያዝ የሚችል የፓርኪንግ ቦታም አለው። በዚህ ረጃጅም ህንጻ ላይ የሰራተኞች የመሰብሰቢያ አዳራሽ፣ የስልጠና ክፍሎች፣ የሰራተኞች የመዝናኛ ክፍሎችን የያዘም ነው። በአይነቱ ልዩ የሆነ የህንጻ መቆጣጠሪያ BMC፣ 8 ዘመናዊ አሳንሰሮች፣ የባንኩ ሴኩሪቲ ሲስተምና የዳታ ማዕከልን የያዘ ረጃጅም ህንጻም ነው። 1 የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንጻ በአንደኛ ደረጃ የተቀመጠው የሀገራችን ረጃጅም ህንጻ ደግሞ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሲሆን የአልማዝ ቅርጽ ያለው ከተማዋን በአራቱ አቅጣጫዎች ጎልተው እንዲታዩ ከሚያደርጉትና ጥሩ ገጽታ ከሚፈጥሩት መካከል አንዱ ነው። በአዲስ አበባ ሜክሲኮ አካባቢ በራስ ዳምጠው ጎዳና የሚገኘው ይህ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሰኔ 20 ቀን 2007 ዓ.ም ነበር የመሰረተ ድንጋይ የተጣለ ሲሆን አሁን ላይ 90% የሚሆነው በመጠናቀቅ ላይ ያለ የሀገራችን ረጃጅም ህንጻም ነው። በ150,000 ሜትር ስኩዌር ቦታ ላይ የተገነባው ይህ የምስራቅ አፍሪካ ረጃጅም ህንጻ
ከመሬት በታች 18 ሜትር ጥልቀትም አለው። ከመሬት በላይም ደግሞ 210 ሜትር ቁመት ያለው ሲሆን 48 ፎቆች ያሉት ረጅሙ ህንጻ በቻይናው ስቴት ኮንስትራክሽን ኢንጂነሪንግ ስራዎቹ የተሰሩ ሲሆን ሙሉ በሙሉ ሲጠናቀቅ ለዋና ቢሮነት፣ ለኮንፈረንስና ጉባኤ ማድረጊያ፣ ለሆቴልና ሬስቶራንት አገልግሎት የሚሰጥ ባለ 6 ፎቅ፣ ለገበያ ማዕከል የሚሆን ባለ 8 ፎቅ ከ1500 በላይ የሚሆኑ መኪኖችን ማቆሚያ ፓርኪንግ ቦታ ያለውም ነው። ይህ ረጅም ህንጻ በከተማው ውስጥ ከሚገኙ በቱሪስት ከሚገኙ ቦታዎች ውስጥ አንደኛው እንደሚሆን የተጠበቀ ሲሆን የመጨረሻ የወለል ክፍሎቹ ለጎብኚዎች ክፍት እንደሚሆኑ ከመረጃዎችም አግኝተናል። ይህ ረጅም ህንጻ በተለይም ደግሞ ማታ ላይ ለከተማዋ ጥሩ ገጽታ የሚፈጥርም ነው። ከሀገራችን አልፎ በምስራቅ አፍሪካ ካሉት ረጃጅም ህንጻዎች መካከለም አንዱ ለመሆን ችሏል። ውድ የተከበራችሁ የሁሉዴይሊ ቤተሰቦች የዛሬው ፕሮግራማችን በዚያው አበቃን። ያላችሁን አስተያየት በኮሜንት አድርሱ። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለውዳጆ ሼር በማድረግ ያጋሩ። እናመሰግናለን።